ጤና ይስጥልኝ ተመልካቾቼ፣ ማርቲ ነኝ ከማርቲ ኤ። ዛሬ ደግሞ የምሰራው ቀላል ባቅላባ ነው። ከፊሎዶ ነው የምሰራው። ከቤት መስራት ትንሽ ጊዜ ይወስዳል። ፊሎዶ ከተገኘ በፊሎዶ መስራት ይቀላል። እዚህ ጋር ኦርጋኒክ ቅቤ ያለኝ፣ እዚህ ቫኒላ ፒውር ቫኒላ ነው ያለኝ። መጠኑን እየሰራሁ ነግራችኋለሁ። እዚህ ጋር ስኳር ኦርጋኒክ ስኳር አለኝ፣ ትንሽ ግማሽ ሎሚ ይጠቀማሉ። እዚህ ጋር የቀለጠ ቅቤ ያለኝ። እዛ ጋር ደግሞ የምናየው ኦርጋኒክ ሃኒ ነው፣ ትንሽ ጨምርበታለሁ። ይሄንን ደግሞ ውሃውን ደግሞ ግማሹን እጠቀማለሁ። እዚህ ጋር ደግሞ ቁርንፉድ አለኝ፣ ቀረፋ ሳይሆን ቁርንፉድ። እሱን ውሃ ውስጥ ጨምሬ አፈላዋለሁ ከስኳሩ ጋር። እዚህ ጋር የምታዩት ደግሞ ካሹ ነው። ዛሬ የምጠቀመው ካሹ ነው። ፒስታቺዮ ነው ብዙ ጊዜ ሰው የሚጠቀመው። ይሄ ካሹ ደግሞ የምንፈልገውን እንጠቀማለን። እኔ የመረጥኩት ይሄን ስለሆነ ነው። ዛሬ ፈጨት አድርጌ እንደዚህ አንድ ብርጭቆ የሚያክላለኝ። ወደ ስራው ቀጥታ እገባለሁ። አሁን ወደ አንድ ብርጭቆ የሚያክል ውሃ አፈላለሁ። በዛ ላይ አንድ ብርጭቆ ስኳር፣ ይሄም ኦርጋኒክ ስኳር ነው። ቁርንፉዱን ወደ 5 የሚሆን ጨምርበትና ስኳሩ እስከሚቀልጥ ድረስ እጠብቃለሁኝ። ይሄው እንደምታዩት ስኳሩ ኦልሞስት ሁሉም እየቀለጠ ነው። አሁን እንደዚህ ከሆነ በኋላ ወደ 3 የሚሆን ኦርጋኒክ ሃኒ ነው የምጨምርበት። ማንኛውንም ማር መጠቀም እንችላለን። ማር ለጤናችን ጥሩ ስለሆነ ነው ከስኳሩ የበለጠ። ባቅላባ እኔ ሀገራችን ማቀው በማር ነበር የሚመስለኝ፣ ግን አሁን ወደ ስኳር ተለውጧል መሰለኝ ሁሉ ነገር። ኤኒዌይስ እንደዚህ አድርገን ቆንጆ አድርገን የምንፈልገውም ያህል ማር መጨመር እንችላለን። ግን አሁን ይሄ ወደ 3 የሾርባ ማንኪያ የጨመርኩት ይበቃኛል። ቁርንፉድ የምታዩትን ለቃና ያህል ነው የጨመርኩት። መጨረሻ ላይ 5ቱንም አወጣዋለሁ፣ ልክ እንደ ሻይ ማለት ነው። አሁን ወደ 1 የሻይ ማንኪያ የሚያክል ቫኒላ ፒውር ቫኒላ ነው የምጠቀመው። 1 የሾርባ ማንኪያ የሚያክል ይሄ ይበቃዋል። ይሄንን አሁን የምጠቀመው እንደ ሲረፕ ነው። መጨረሻ ላይ ባቅላባዬን ሰርቼ ከጨረስኩ በኋላ ባቅላባዬን እያዘጋጀሁ እያለሁኝ ይሄንን አቀዘቅዘዋለሁ። ግን ልክ እንዳወጣሁ ማድረገው ምንድነው 1 የሾርባ ማንኪያ የሚያክል ሎሚ፣ የተጨመቀ ሎሚ አንድ ግማሽ የሚያክል ወይም ደግሞ 1 የሾርባ ማንኪያ የተጨመቀ ሎሚ ለቃና ነው። ሎሚውን ጨምሬያለሁ። አሁን አወጣና አቀዘቅዘዋለሁ። አሁን ይሄንን ቀጭኑን እንደ ቀጭን ዳቦ እንለዋለን። ያው የተቦካ ዱቄት ነው። ይሄንን እቆርጠዋለሁ። መጀመሪያ መጠንቀቅ አለብን እንዳይደርቅብን። ፊሎዶ አንዴ ከከፈት ነው ቶሎ ነው የሚደርቀው። ስለዚህ በፎጣ እየጠቀለልኩ ነው። ሁላችሁ ታያችሁት፣ ወረቀት ነው፣ እንደ ወረቀት ነው ያለው። ይበቃኛል። ይሄ ግማሹን እንደዚህ ላድርግና ሁሉንም አንድ ላይ በመሃል አድርግና እንደዚህ ባቅላባዬን የሚሰራበት ይሄ ሳህን ነው። ስለዚህ እደፋውና እንደዚህ ቆርጠዋለሁ። መጀመሪያ አትሊስት ምን ያህል ፊት እንደሚያደርግ ማወቅ እችላለሁ በዚህ። መለያየቱን እርግጠኛ መሆን አለብኝ። አንድ ጊዜ ከተያያዘ እንዳያስቸግረን
እንደዚህ ነው ተለያይቷል እንደምናየው። ይሄንን እንዲህ ቁጭ እናደርግበታለን። ኦሬዲ የጎኑን ቆርጫለሁኝ። በዚህና በዚህ በኩል ቆርጫለሁ ወረቀቱ። ይሄንን ጥቁን ሄድና ከቆረጥኩበት እስከ ቆረጥኩበት አገናኘዋለሁ። ቢላችን ስል ካልሆነ ሊያበላሽብን ይችላል። ትርፍም ቢመጣ ደግሞ ምንም አይደለም። ለአሁን ግን የቆረጥኩትን ላሳያችሁ ብዬ ነው። ረጠብ ባለ ፎጣ መጀመሪያ የማደርገው የቀለጠ ቅቤ ትንሽ መጋገሪያዬ ላይ አደርጋለሁ። አንድ ብርጭቆ የሚያክል ቅቤ አቅልጫለሁ፣ ኦርጋኒክ ቅቤ። አሁን በሱ ደግሞ ስሩን መጀመሪያ ቀባቀባ አደርገዋለሁ። እንደዚህ ያደርግና ይሄ በቃ በትንሹ መጀመሪያ እንደዚህ ያደርጋለሁ። ከዛ እንግዲህ አሁን ደግሞ ይሄንን እንደዚህ ትንሽ አደርግና ቀባቀባ አደርገዋለሁ። እንደተመቻችሁ ስሩት፣ ግን ቶሎ ቶሎ መስራት አለብን፣ ይሄ እንዳይደርቅብን ማለት ነው። እንደምታዩት 2 ሌየር ነው ያደረኩት፣ ግን በጣም እጠነቀቃለሁ ካላችሁ አንድ ሌየር ብቻ ነው። አንድም ሌየር ሆነ 2 ሌየር ብዙ ለውጥ የለው። 2 ይርሳል አንድ ላይ በኋላ። ያው አንድ ሌየር ቢሆን ደግሞ ላሳያችሁ ምን እንደሚመስል። ሌየር እንደልስ በቃ ያችሁ ቅባቱ ራሱ ምንም ሳላረግበት ቅድም ያዘጋጀሁት አለ አይደል? ፒስታቸው መጠቀም እንችላለን። ፒስታቸው ከፈለጋችሁ ወይም ደግሞ የምንፈልገውን አይነት ነትስ መጠቀም እንችላለን። ካሹ ሳይፈጭን ይሄን ነው የሚመስለው። እቤቴ በቡና መፍጫ ፈጨት ታረጉት። በጣም አትፍጩት፣ ቅባት ያወጣል። እንዴት ነው ሸርከት አድርጌ እኔ የፈጨሁት። እንደዚህ አድርገን እንነሰንስበታለን። የምትወዱትን ነትስ ሽታው ራሱ እንዴት ደስ ይላል ቤት ስለተፈጨ። እዚህ አድርጋለሁኝ። እዚህ ላይ ትንሽ ረጨት ማድረግ እችላለሁ ቅባት። እስቲ አንድ ላልብሰውና ጥሬ ስላደረኩበት ከዛ ቶሎ ብዬ ቅቤው ብዙ ይመስላል፣ ግን ሪሊ ወጥ የሚበላው ይበዛል። ምክንያቱም ከዚህ አንዷን ተቆራጭ ነው የምንበላው፣ ስንበላ ብዙ አንበላም። እና ቅቤ የበዛ ቢመስላችሁም ኢትስ ኦኬ፣ ለብዙ ቀን ወይም ለብዙ ሰው ያበላል ይሄ ማለት ነው። እንደዚህ እያደረኩኝ እቀጥላለሁ ማለት ነው። ጊዜ ካለን ደግሞ በደንብ አብኩተን ይሄንን ዳምጠን ደጋግመን በየመሃሉ ቅቤ እያደረግን ዳምጠን ወረቀት እስከሚመስል ድረስ በቅቤ እስኪለያይ ድረስ እንዲህ አሽተን እያጠፍን ቤታችን ማዘጋጀት እንችላለን። ይሄ ግን ከተገኘ ይሄ ጉልበታችሁን ይቆጥባል። አንዳንዴ ርካሽ መሆኑን ብቻ አይደለም እናየው፣ ጉልበታችንስ በጣም ጉልበት ከወሰደ የጉልበት ዋጋ አሜሪካ ውድ ነው። ቀልድ አይደለም ጉልበት አሜሪካን ሀገር። እና እዚህ ምናልባት ይሄ አሁን $5 ሊሆን ይችላል የፊሎ ዶ ማለት ነው። ግን ቤት ብሰራ አሁን ፊሎ ዶውን ለማዘጋጀት 2-3 ሰዓት ከወሰደብኝ የቱ ነው የሚያዋጣው?
እንደዚህ ገዝቶ መስራት ይሻላል። ቅድም ስቆርጥ የተረፈኝ አልነበረም? ይክሌር ስጋ ብዙ ጊዜ የምንረሳው ምንድነው ጠርዙ። ግን ያው መጨረሻ ላይ ስኳርና ማሩን ያገኛል። ይሄው ጨረስን። ኦቭናችንን 360 ላይ አርጌ ኦቭንን እያሞኩኝ እያለሁ እዚች ላይ ቆርጠዋለሁ። በጣም ስል የሆነ ቢላ ይሁን፣ በኋላ ተያይዞ ስታወጡት ጥብቅብቅ ብሎ እንትን እንዳይባችሁ መለያየቱን እርግጠኞች መሆን አለበት። ግን እየለያየው ነው አያችሁት? ቅድም ከቆረጥኩት አሁን ይሄ የተለያየ ነው ሬዲ። ለምን እዚህ ጋር ስቆርጥ ከኋላው ከጀርባው እየቆረጥኩ ነው የምመላለሰው። ደጋግሙ እና በጣም ጥንቃቄ በተሞላው በስል ቢላ፣ በጣም ስል ቢላ። እኔ ስል ቢላ መጠቀም አልወድም፣ ግን ለዚህ ያስፈልጋል። ቀጥላለሁ። በቅቤ ያላነካችሁም ይመስላችሁን? በቅቤ ነካ ትንሽ ታረጉና ኦቭኔ 360 ላይ ፕሪሂትድ ሆኗል። አሁን ይሄን ከ25 እስከ 30 ደቂቃ አበስለዋለሁ። በመሃል ግን ቼክ አደርገዋለሁ እንዳያርብኝ። ሃፍዌይ እንግዲህ እንዲህ እየመሰለ ነው። ከ10 ደቂቃ በኋላ አወጣዋለሁ። ያዘጋጀሁት ሲራፕ እንደምታዩት ነው። በጣም ያምራል። ደግሞ ቀዝቅዟል። መጣፈጡ በጣም ነው የሚጣፍጠው። ሎሚው፣ ቫኒላ ኤክስትራክት፣ ስኳሩም ኦርጋኒክ ሲሆን ቴስቱም ደግሞ ለየት ይላል። ለውጥ አለው። ቡና እንኳን ስንጠጣ በኦርጋኒክ ስኳር ሲሆንና በተለመደው ስኳር ሲሆን ቃናው ለውጥ አለው። አሁን እችን ለማንጣፈፍ ያህል ወይ እንደዚህ አንጣፈፈዋለሁ፣ ካልሆነም ደግሞ ማውጣት ነው። ይሄንን ግን ለማንቆርቆር በዛ ስለሚመቸኝ የግድ ማንጣፈፍ አለብኝ። ይሄንን ለማንቆርቆሪያ ስለምጠቀመው ነው። ይሄው ተዘጋጅቶልናል ማለት ነው። ይሄው እንደምታዩት በጣም ያምራል። ተፈጥሯዊ የሆነ ከለር ብራውን መምሰሉ ራሱ ቆንጆ ነው። ባቅላባይን እንዳወጣሁኝ ይሄንን ማፈስበት። የፊሎ ዶው ወረቀቱ ምን ይመስላል? ለመግዛት ለምትፈልጉ ይሄን ነው የሚመስለው። ብዙ ሱፐር ማርኬቶች ሊኖሩ ይችላሉ። ይሄ እንግዲህ ለሳምቡሳም ተጠቅሜበታለሁኝ። ለፈለግነው ነገር መጠቀም እንችላለን። ባቅላባዬ ደርሷል። ይሄን በጣም ቆንጆ ሆኖ ወጥቷል። ከ30 ደቂቃ በላይ ትንሽ ወስዷል። እንደ ኦቨኑ ነው። አሁን እንደዚህ በግላስ ነው የጋገርኩት። እንደዚህ መጋገሪያዬ ግላስ ስለሆነ ጠርሙስነት ስላለ እንዲህ በጣም የቀዘቀዘ ሲረፕ አናረግበትም። ይሄ ለብ ያለ ነው፣ ብዙም አልቀዘቀዘም። ግን መጋገሪያችን ደግሞ ግላስ እንደዚህ ካልሆነ ይሄ ቢቀዘቅዝም ባይቀዘቅዝም ለውጥ አያመጣም። ዋናው እንደዚህ ቀዝቃዛና ሙቅ ሲነካካ ይሄ ስለሚሰበር ግላስ መጋገሪያው ስለሚሰበር ጥንቃቄ ማድረግ አለብን። አሁን 1-5 ደቂቃ ያህል ቀዝቀዝ አድርገውና ይሄን የመሰለ ሲራፓችንን በላዩ ላይ አፈስበታለሁ። 1-5 ደቂቃ ሆኗል። ይሄው ሲራፓችንን አሁን እንዲህ ከዚህ ጀምርና ይሄ ነው ይላችሁ በጣም እንዲጣፍጥ የሚያደርገው ምጥጥ ነው የሚያደርገው። ይሄን ሁሉ ሲራፕ ነው። በጣም ቆንጆ ነው። ይሄንን ቀዝቀዝ ብሎልኛል። በቀላሉ ነው የሚወጣው። በደንብ ስለቆረጥ ነው። በሳህኔ ላይ እንደዚህ አወጣዋለሁ። ከጀርባው ቆንጆ ነው የበሰለው። ይሄው ሶሱን ከጀርባው አያችሁ እንዲህ ቆንጆ ብራውን ሆኖ ነው የበሰለው።
በጣም ነው የሚጣፍጠው ሁሉ ነገር ኮምባይን ሆኖ በጣም ነው የሚጣፍጠው ቤት የተሰራ ውስጡ ሁሉ በደንብ በስሏል this ሲሮፕን አድርገን የዛሬ ቪዲዮዬን እንግዲህ ይሄን በመሰለ ባቅላባ ጨርሳለሁ በጣም ቀላል ነው ብዙ ጊዜ ባቅላባ መስራት ከባድ ነው የሚመስለው ሊጡ ስላላቦካሁት ቀላል መንገድ ነው የተጠቀምኩት በጣም የሚጣፍጣል እንደወደዳችሁ ተስፋ አድርጋለሁ ዘወትር ቅዳሜ ጠዋት 9 o'clock ላይ እንደዚህ አዳዲስ ቪዲዮ ይዤላችሁ እቀርባለሁ በተጨማሪም ኮሚዩኒቲ ፔጅ ላይ የመጽሐፍ ቅዱስ ጥያቄዎችን በተመለከተ በቀን አንድ ጥያቄ አቀርብላችኋለሁ እናንተን ቻሌንጅ የሚያደርግ ነው አይደለም ኮሜንት ላይ ጻፉልኝ ኮሚዩኒቲ ፔጅን ቼክ አድርጉ ከላይ ማርቲ ኩኪንግ የሚለውን ሄዳችሁ ቪዲዮ ከሚለው ቀጥሎ ያለውን ኮሚዩኒቲ ፔጅ ስትነኩ የተለያዩ ጥያቄዎች አሉ ስለዚህ ብዙዎቻችሁ እየተሳተፋችሁ ስለሆነ that is very good I am happy for that የሚቀጥለው ሳምንት በቪዲዮ አገኛችኋለሁ የእግዚአብሔር ጥበቃ በሁላችሁም ላይ ይሁን ደህና ቆዩኝ